بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم صلوا على النبي اسكيه الله جن قوم بلان صلوات النورج استاذ جن أروال استاذ جن دمتوال استاذ جن قوسوال جن مسلم راسوني ميرغا قو يا ود النبي نبي جن محمد صلى الله عليه وسلم سيستوس راسوني ميرغا قل ከሳቸው በላይ ተጎዳ የለም ከሳቸው በላይ በደል የደረሰበት ሰው የለም ስለዚህ ሳቸውን ያስተውስን ራሳችንን እናረጋጋለን ማለት ነው ኢንሻአላህ በመቀጠል የዛሬው መልእክት የሚሆነው በዚህ ትግል ላይ ማንን እንደምናምን ማንን ጓደኛ አድርገን መውሰድ እንዳለብን ቆም ብለን እንሰብ والله ያመናቸው ሰዎች ናቸው እየጎዱን ያሉት ያመናቸው ሰዎች ናቸው ከኛ ትክክለኛ መረጃ ወስደው ገልብጠው ለሌላ ዓላማ የሚያውሉት ማለት ነው በመሳጅዶች ቦታ ላይ ትራይ ሙናፊቆች አሉ ሁላችንም ጎናችንን ፈትሽ በዚህ ሰዓት ጥላችሁን እንኳን የማታምኑበት ጊዜ ነው ያለው እኛ በጣም ብዙ በደል ደርሶብናል والله ነው ማለት ኡክሲም ቢላህ የማምናቸው ሰዎች በጣም ጎርተውኛል የማምናቸው ሰዎች ብዙ ነገር ያደረጉኝ ነው የሚገኙት በዚህ ሰዓት ማንንም ስታምኑ ትክክለኛ መረጃ ይዛችሁ መሆን አለበት የሚገርማችሁ ትናንትና ምሽት ላይ ምናልባት መረጃውን ሰምታችሁት ሊሆን ይችላል በደሴ አሬራ መስጊድ ላይ ሁለት ሰዎች ለተቃጠለው መስጊድ በማለት ገንዘብ ሲያሰባስቡ ተይዘዋል እናንተና ማናችሁ ተብለው ሲጠየቁ የመለሱት መልስ የሚገርማችሁ ነገር እኛ አድሚያችንን ፈጀኑ ቁርአን ቂራአት በማቅራት ነው ምናምን አሉ እሺ ያ ከሆነ እስኪ አርካኑል ኢስላምን ጥቀሱልን ንገሩን እስኪ አርካኑል ኢስላም እነማን እነማናቸው ዝርዝሩ ተብለው ሲጠየቁ እኛ ኩሱን አይደለም የቀራን ቁርአን የቀራኑ በማለት መለሱ የሚገርማችሁ ነገር እኛ ጃሂሮች ነው የምንመስላቸው እኛ ማህይሞች ነው የምንመስላቸው ይሄን አክል ደፍረውን የገዛ መሳጅሮቻችን ውስጥ አሁንም እየገቡ ነው የሚገኙት ራሳችንን ፈትሽ ማንን ነው የምናምነው ማንን ነው ጓደኛ አድርገን የምንይዘው ብለን እንጠይቅ والله ያመናችሁ ሰዎች መረጃን ትክክለኛ እውነተኛውን መረጃ ከኛ ይቀበላሉ ሙስሊም አይዋሽም ሲጠይቁትም ትክክለኛ እውነት ነው የሚያወራው ነገር ግን ሙናፊቆች ላላስፈላጊ ነገር ነው ያዋሉት ያሉት ከኛ የሚወስዱት መረጃ ማለት ነው ሱብሃንአላህ ላይኔ በጣም ሳሳላቸው ውድ ወንድሞች አሉ ሙስሊም አክቲቪስቶች እነት የሚዘግቡ የተለያዩ ሶሻል ሚዲያ ውስጥ ደከመን ሰለችን ሳይሉ መረጃን የሚያስተላልፉ እህት ወንድሞች አሉን እነሱን ለማጥቃት እነሱን ካሉበት ቦታ ድረስ ሄዶ ለማያዝ ብቻላቸው አልፋ የሆነ ነገር ለማድረግ ማለት ነው ጽያፊ ነገር ነው ስለ ለመተግበር ደፋቀና የሚሉ ኃይሎች አሉ በቃ ኃይሎች አሉ የተደራጁ ማለት ነው ንዛን እህት ወንድሞቻችን ለመጠበቅ ሁላችንም መረባረብ አለብን ንዛን ያይን ብሊናችን ለመጠበቅ ሁላችንም ጣላቶቻችን ከጎን ያሉትን በሩቅ በመከታተል ምንድነው የሚያድርጉት ከሌ እነት ለዲኑ የሚታገለው ወይስ ለግል ጥቅሙ ነው የሚለውን ነገር በማጣራት አሳልፈለ ህግ መስጠት ይኖርብናል ሙናፊቆችን ከሩቁ ሆነን በመከታተል እነሱ ይቀርቡናል አይደል እኛ ደግሞ ከሩቁ ሆነን እንከታተላቸዋለን ምክንያቱም ሙናፊቆችን ከቀረባችኋቸው ያጠሟቸዋል ከሩቁ ሆነን እከሌ ምንድነው የሚያደርገው እከሌ የት ነው የሚውለው ቀንቀን ሶላት ይሰግዳል ማታ ማታ ምንድነው የሚያደርገው የሚለውን ነገር በማጥናት ለህግ አሳልፈ መስጠት ይኖርብናል ሌላው መልእክቴ ሙስሊም አክቲቪስቶቻችን ለኛ መረጃ ለማቀበል ደፋቀና የምትሉ ሙስሊም እህት ወንድሞቻችን በውጭ ሀገር የምትገኙ አገር ውስጥ የምትገኙ ስልኮቻችሁ ውስጥ የሚገኙት መረጃዎች በጥንቃቄ ያዙ በተለይ ሶሻል ሚዲያ ስትጠቀሙ ፌስቡክ ስትጠቀሙ ዩቲዩብ ላይ ቪዲዮ ስትለቁ የተለያዩ አፕሊኬሽኖችን ተጠቀሙ ለምሳሌ አክል VPN አፕሊኬሽኖች ደህንነታችሁን ለመጠበቅ እንዲሁም የራሳችሁን ፕራይቬሲ ሆኖ የግል መረጃዎች እንዲሁም ለኡማው ይጠቅማል ብላችሁ ምታስቧቸው መረጃዎች በጥንቃቄ ያዙ ስልካችሁ ለማንም ሰው አሳልፋችሁ አትስጡ በዚህ ሰዓት والله ነው ማለት የወደዳችሁ ሰው የምታምኑት ሰው አሳልፎ ይሰጣችኋል ያው በንፍቅና ማለት ነው ያው ባሰራችሁ ተግባር በመወንጀል ነው አሳልፎ የሚሰጣችሁ እባካችሁን والله እኛ ማለት ነው ኢትዮጵያ ውስጥ ያውም ደግሞ አማራ ክልል ውስጥ በከፍተኛ ሁኔታ ስጋት ውስጥ ነው የምንገኘው ሚዲያን ለመዘገብ ለእናንተ ቪዲዮ ሰርተን ለማቅረብ ምን ያክል እንደምንሰቃይ እኛ ነን እናቀው ኔትወርኩ ብትሉት ከቤት ወጥተን ቢሮ ውስጥ ያለን እንቅስቃሴ
ያሁሉ ነገር በጣም ስጋት ውስጥ ነው ያለው። hatta ሊለው ይቀር hatta በገዛ ወገኖቻችን የሚደርስብን ጫና ራሱ ከፍተኛ ነው። ሱብሃንአላህ ሙስሊም ለሙስሊም የጨከነበት ጊዜ ነው ይሄ። አይደለም ሌላ እምነት ቀርቶ ማለት ነው። والله ራሳችሁን ጠብቁ። እኔ ምን ነግራችሁ ወንድማዊ ምክር ነው። ምናልባት ዛሬ ስላልደረሰባችሁ እንደቀልድ ልታዩት ትችላላችሁ። እከሌ እከሌ በድል አድርሶብኛል ወይ ደሞ እከሌ እከሌ ሙናፊቅ ነው እከሌ እከሌ ምናምን ነው ብለን እኛ በሚዲያ ቀጥታ እናዋርድ ማንንም። ሙስሊም ይታገሳል። እንታገሳቸዋለን። እንቢ ካሉ ግን አሳልፈን ሰጣቸዋለን። አሳልፈን እናጋልጣቸዋለን። ግን የተውበት እድል እንሰጣቸዋለን። እስኪ ራሳቸውን ይፈትሹ። ሙስሊሞች ናቸው። ራሳቸውን ይፈትሹ። ራሳቸውን ካሉበት የንፍቅና ተግባር ያላቁ በማለት እድል እንሰጣቸዋለን። ምክንያቱም አንቸኩልም። እነሱ እንዳደረጉት እኛም እነሱን አሳልፎ መስጠት ቀላል ነገር ነው። ግን እስኪ ሶብር። ምክንያቱም ሙስሊም በንዴቱ ሰዓት ነው ትክክለኛ ኢማኑ የሚፈተነው። እስኪ እንረጋጋለን። በገዛው ወገኖቻችን ላይ መጣብን በላ ራሱ ውስጥ ለውስጥ በመመካከር እንፈታዋለን ኢንሻአላህ። ምክንያቱም ሌሎች ጣላቶቻችን የሚፈልጉት የኛ መበታተን ነው፣ የኛ መከፋፈል ነው። ሌላው ይቅር እህት ወንድሞቼ፣ በተቃውሞ ሰልፍ ላይ ራሱ ሰዎች ለሁለት ተከፍለዋል። ግማሾቹ ተቃውሞ ሰልፍ ማድረግ ሐራም ነው፣ ክልክል ነው፣ አትቃወሙ፣ መንግስትን አትቃወሙ፣ እንደዚህ አትበሉ የሚሉ አሉ። የተቃጠለውኮ የኔ ቤት አይደለም፣ የተቃጠለውኮ አንተ ቤት አይደለም፣ የተቃጠለው የግል ጥቅማችን ጉዳይ ወይ ደግሞ ሱቃችን ንብረታችን አይደለም፣ የተቃጠለው የአላህ ቤት ነው፣ የተቃጠለው ቁርአን ነው። ስለዚህ የግል ጥቅም አይደለም እዚህ ጋር የሚያገናኘን ቤቱላህ ከላሙላህ እነዚህ ናቸው የተቃጠሉብን። ስለዚህ የሚያገናኝ የሚያስተሳስረን ነገር ዲናዊ ጉዳይ ነው። ማንንም በዚህ ሰዓት የሚጮኸው ለግል ጥቅሙ አይደለም፣ ወላሂ ነው የምላችሁ፣ ለግል ጥቅሙ አይደለም። አላህ ሱብሃነሁ ወተዓላ ያመጣብን በላ ለመመን እንዲመልስልን፣ አላህ ሱብሃነሁ ወተዓላ ያመጣብንን ይህን ከባድ ፈተና እንዲያነሳልን ሁላችንም መተሳሰር አለብን። ሁላችንም አንድ መሆን አለብን። ሁላችንም በጋራ በመሆን ይህን ትግል ጫፍ ድረስ ማድረስ አለብን። ይህ ሲባል አንዳንድ ጊዜ ስሜታዊነት ሊኖር ይችላል። ለምሳሌ የተለያዩ ተቃውሞ ሰልፎች ላይ ወንድም እህቶቼ ስሜታችሁ ግንፍል ብሎ የሆነ ነገር ታደርጉ ልትነሳሱ ትችላላችሁ። ማስታወስ ያለባችሁ ነገር ግን ሶብር ረግመል ሙሲባ ሶብር። ከባድ ችግር ውስጥ እንኳን ብንሆን ትንሽ የተረጋጋ መሆን አለበት። ስሜታችንን ያዝን አድርገው። ይህን ስላችሁ ለራሳችን የሚጠቅመን ነገር ነው። ጠላቶቻችን የሚፈልጉት እኛ ግንፍል ብለን እኛ እንዳቃጠሉብን ሂደን እንድናቃጥል ነው። እኛ ግን አናደርገው መቼም ቢሆን ኢንሻአላህ። ሙስሊም ታጋሽ ነው። ስለታገስንም ነው እዚህ ደረጃ ደረስነው እንጂ እንደነሱ ቢሆንማ በስሜታችን ብንከተልማ ብዙ ነገር ማድረግ እንችል ነበር። እነሱ ካደረጉት ነገር እኮ ይሄ ተራ የፋራ ተግባር እኮ ነው። የከተማ ልጅ ይሄን አያደርገውም والله ነው የምላችሁ። የከተማ ልጅ ያው ሙስሊም ይሄን አያደርገውም። ፋራዎች ናቸው ይሄን የሚያደርጉት። አላህ Subhanahu Wa Ta'ala አንድ ያደርገን። አላህ Subhanahu Wa Ta'ala በመጣብን ሙሲባ ላይ ሁላችንም አስተሳስሮ ድሉን ያጎናጽፈን። እህት ወንድሞች ቅድም የነገርኳችሁን ነገር አስቡበት። የምታምኑትን ሰው ወቁ። ማን ነው ጓደኛ ያደረጋችሁት? ሌላው ይቅር እኛ እዚህ ትግል ውስጥ ሆነን ብዙ እህት ወንድሞቻችን ያለቀሱ፣ ብዙ እህት ወንድሞቻችን ውስጣቸው ቆስሎ والله ድራማና ፊልም ይከታተሉ አሉ። በዚህ ሰዓት ፊልምና ድራማ የሚከታተሉ እህት ወንድሞች አሉ። ፊልም ድራማ የሚከታተሉ እህት ወንድሞች አሉ። ምን አይነት አቅል ነው ያላችሁ? ይሄ መጣብን ሙሲባ እኮ የዲን ጉዳይ ነው፣ የግል ጥቅም ጉዳይ አይደለም። በዚህ ሰዓት ሚዝናና ሰው አለ፣ በዚህ ሰዓት ድራማ የሚያይ ሰው አለ፣ በዚህ ሰዓት ፊልም የሚያይ ሰው አለ። እንዴት ነው የምታስቡት? ከዚህ በላይ ከባድ ሀዘን አለ? ተራሮች መሸከም ያቃታቸውን ቁርአን እኛ ዘንድ መጥቶልን እኛ ግን አማናችን መጠበቅ አልቻልን። والله አልቻልንም። እኛ አልቀራንበት ስላልቀራንበትም አላህ Subhanahu Wa Ta'ala ይፈትነን። ሌላ ሙሲባ ላከብን። ብንቀራበት ብንጠቀምበት የቁርአንን ጥቅም ብናውቅ አናስደፍርም ነበር፣ ጭራሽ አናስነካውም ነበር። ግን ተውኑ። እስኪ ብዙ ቤት ተመልከቱ። ቁርአን አቧራ ነክቶት ቁርአን ሳይቀራበት አንድ አመት ሁለት አመት ነው ቤት ውስጥ የሚቀመጠው። ረመዳን ላይ ብቻ ነው ብዙ ቤት የሚቀራበት ቁርአን። እኛ ራሳችን ቁርአንን እኮ ንቀነዋን፣ ቁርአንን ትተነዋን። ስለዚህ ቁርአን የቁርአን ራሱ ትልቅ ሙዕጂዛ
አላህ ሱብሃነ ወተዓላ ያመጣበት ምክንያት እዚች ምድር ላይ እንድንመረበት ነው። እኛ ግን አልፈለግነው ተውነው አላህ ሱብሃነ ወተዓላ ፈተነን ምን በላ መጣብን። መስጂዱን ርቀነው ነበር፣ መስጂዱን አንሰግድበትም ነበር። ፈተናው በጣም በዛብን። እኛ ከዲን በራቅን ቁጥር የሚመጣብን ሙሲባ ከዚህ በባሰ መልኩ ነው ከፍ ያለ የሚመጣው እንጂ የቀነሰ አይደለም። እስኪ ወደ ዲናችን አንድነውን፣ እስኪ በተውሂድ እንተሳሰር። ሁላችሁም አስቡበት። ምናልባት ከእናንተ በላይ አውቂ አይደለም እዚህ ቦታ ላይ የምናገረው። እኔ ግን እንደ አንድ ሙስሊም ወንድማችሁ፣ እንደ አንድ ሙስሊም ልጃችሁ፣ ለእህት ወንድሞቼ፣ ለእናት አባቶች ማስተላለፍ የምፈልገው መልእክት ነው ይሄ። ሁላችሁም ራሳችሁን ጠብቁ። የምታምኑትን ሰው ወቁ። ጎረቤታችሁን ፈትሹ። ጎረቤታችሁን ማን ነው እውነት ለእኔ ጥሩ ነገር ያስባል ወይስ ሙናፊቅ ነው?